ህገ መንግስታዊ ታማኝነታችንና ህዝባዊ መለያ ባህሪያችንን እንድትጠብቀ ይኖራል የሰራዊት ቀን በዓል መሪ ጭብጥ ነው። በፌዴሪ መከላከያ ሰራዊት የምስራቅ እዝ በዓሉ መከበር ሲጀመር የልዩ ልዩ እዝ አዛዦች፣ ከፍተኛ ወታደራዊ መኮንኖች፣ የሐረሪ የኦሮሚያ ክልልና የድሬዳዋ አስተዳደር አመራሮችና የተለያዩ አካላት ታድመዋል። በስነ ስርዓቱ የተገኙት የጦር ኃይሎች ኢታማዦር ሹም ጄኔራል ሳሙራይ ኑስ በታላቁ መሪ ጠቅላይ ሚኒስትር መለስ ዜናዊ ፋና ወጊነት በኢፌዴሪ መከላከያ የተጀመረው ስር ነቀል ተቋማዊ ለውጥ እንቅስቃሴ በውጤት እየተጓዘ ነው ብሏል። የሰራዊት ቀን በዓልም ሰራዊቱ ለሰላምና ለህገ መንግስቱ ያለው ታማኝነት ዳግም የሚረጋገጥበት መሆኑን በመግለጽ ተቋማችንን ለተልእኮ ለማብቃት ብቁ እንዲሆን ታላቁ ባለራዕይ መሪያችን ጠቅላይ ሚኒስትር መለስ ዜናዊ ባስቀመጡት አቅጣጫ የጀመርነው የስር ነቀል ተቋማዊ ለውጥ እንቅስቃሴ እንዳለ ውጤቱም በየጊዜው እየታየ እንዳለ የምታውቀው ነው። ከአመታት በፊት በሶማሌ ክልል ጸጥታና የህዝቡን ህይወት መታደግ ቀዳሚ ትኩረት ነበር ያሉት ጄኔራል ሳሞራ አሁን የችግር ራስ ምታት መሆኑ አብቅቶ ልማትና መልካም አስተዳደር ዋነኛ አጀንዳ እንዲሆን ምቹ ሁኔታ መፈጠሩን ገልጸዋል። የፌዴራል መከላከያ ሰራዊት የምስራቅ እዝ ዋና አዛዥ ሜጀር ጄኔራል አብርሃ ወልደ ማርያም ከምንም በላይ ህገ መንግስታዊና ህዝባዊ ባህሪ ያነገበው ሰራዊቱ በምስራቁ የሀገሪቱ አካባቢ በተለይም በሶማሌ ክልል ያከናወነው የጸረ ሰላም ኃይሎችን ከህዝቡ የመነጠል ስራ ስኬታማ ሆኗል ብለዋል። የጸረ ሰላም ኃይሎችን ሴራ የተረዳው ህዝብም ለክልሉ ሁለንተናዊ ስኬት ከፊት መግደም ጀምሯል። ክልሉንም የልማት ቀጠና ማድረግ ተችሏል። በዚህ ብቻ ሳይገደብ ሰራዊቱ ለህዝብ የዘመናት ችግሮች ልባት ግንባር ቀደም ተዋናይ የሆነ ይገኛል ነው ያሉት። የፌዴራል መንግስት ባለድርሻ አካሎች የዛችን የክልል መንግስትና ህዝብ የተቀናጀ ስራ የመሰረተ ልማት ተጓዳጆችን፣ መንገዶችን፣ ትምህርት ቤት፣ የጤና ተቋሞችን፣ የእንስሳና የህክምና ማዕከላት፣ የመስኖ ግድብ ስራዎችን፣ የቴሌኮሙኒኬሽን አገልግሎት ያለምንም የጸጥታ ስጋት እየተከናወኑ ይገኛሉ። የመስተዳደር መዋቅሩም እስከ ቀበሌ ተጠናክሯል። የታላቁን መሪ ጠቅላይ ሚኒስትር መለስ ዜናዊን ራዕይ ከግብ ለማድረስ እየተጋ የሚገኘው የምስራቅ እዝ ግዳጁን በየትኛው አስቸጋሪ ሁኔታና ወቅት በብቃት የሚወጣ ህዝባዊ ወገንተኝነትና እምነት ማትረፉንም ተናግሯል። በስነ ስርዓቱ በአነስተኛ ወጪና በአጭር ጊዜ የግዳጅ አፈጻጸም ህዝባዊነትን በመላበስና ለህዝቡ ችግር ቀድሞ በመድረስ የላቀ ውጤት ላስመዘገቡ እዞች፣ የምስራቅ እዝ የሰራዊት መዋቅሮችና አባላት እንዲሁም ለሶማሌ ክልል የጸጥታ ኃይሎችና ድጋፍ ላደረጉ የተለያዩ አካላት የማበረታቻ ሽልማት ተበርክቷል። የምስራቅ እዝ በሰላም ማስከበር፣ በጸረ ሽምቅ ዝግጅትና ውጊያ፣ በጠላት ላይ የተቀናጃቸውን ድሎች፣ የአቅም ግንባታ ስራዎችን እንዲሁም ቀጥተኛ የልማት ተሳትፎውን የሚያሳይ ኤግዚቢሽንም በጦር ኃይሎች ኢታማዦር ሹም ጄኔራል ሳሙራይ ኑስ ተከፍቷል። የምስራቅ እዝ የሰራዊት ቀን በዓል በወታደራዊ ትርኢትና በተለያዩ መርሃ ግብሮች ነገ ይቀጥላል። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት አብዲ ከማል ጅጅጋ።